كنجمد على الفا ديال الجنرال الكتريك فاش كتخرج يا انسبكشن ديال الجنرال على المجموعه مزيان ديال البوتو ملي الجنرال هو اللي راسو فتره الدبلوم ديالو سلازي باش على الفاطم بفتره ساتور الدبلوم متكامل قدم ده تبارو نيام عند شامل جروب عنده بورتفوليو اتشن بريتيك افريكان سلازي شامل جروب بهاي سبع سنوات عند روبيان ابتدر درس في دانو لوكاس بو رايا وش متاتر بلوم متوشي قدم نجيب قدم سيانا سوط لبا بلوم متوشي نجيب بلوم متوشي نجيب بلوم سلازي بهيرمو عندو كاماري ترسطي وبيت درس في دانو لوكاس بو سرع المفتر ستاسة عندها بزوفة الموكشان سلازي በነዛ ፈተናዎች ሳትሰናከሉ የራሳችሁ ቅድም እንደተባለው የጥገና ክሊኒክ ባለቤት የሆናችሁበት እድል በእጃችሁ ነው ያለው። ስለዚህ እኛ በተለያየ ጊዜ የምናስባቸው ፕሮጀክቶች አሉ። ክሊኒክ ተሽከርካሪዎች ጋር ተያይዞ አሁን ይሄ አንደኛው አፍተርሴስ ቢሆንም ዋናው ዓላማችን መኪና አምጥቶ መሸጥና የተሸጡትን መኪና መጠገን ነው። ራሱ መኪናውን መስራት የሚቻልበት አቅም መፍጠር እንዳለ ስለዚህ ይሄን ደግሞ የሚያስችል አለ በጀትም ይሄ ኢንጂነሪንግ በደንብ ያውቁታል። ስለዚህ ይሄ እንደ ሀገር የተሽከርካሪዎች ማምረት የሚቻልበት መንገድ ደግሞ ወደ ስምንት ባሪ ማዋል የሚቻል ከእናንተ ጋር በተለይ ከመጀመሪያው ሰልጣኝ ተማሪዎቻችን አሁን በ25 ተማሪዎች ስልጠና ለመቆራረጥ አይደለም ስለያለ ለምን ይሄ እስከ 300 ተማሪ ከዛ በላይ ተማሪዎች ይሰለጥናሉ ተብሎ የሚታሰብ በዚህ በፍራንቻይዝ አርሜት። ስለዚህ ይሄ ኦልሞስት 3 ዓመት 4 ዓመት የሚፈጅ ፕሮሰስ ነው ተብሎ በዚህ ብዙ ተማሪዎች አሉ። ስለዚህ እነዛ ተማሪዎች ተምረው ስራ ቢፈልጉ እንዲሁም ስራ ስካፍተር የሚችሉ ለሌላ ያጋጠማቸው ፈተና ደግሞ መቋቋም የሚችሉ ሰዎች እንዲሆኑ ነው የምፈልገው። ሌላው መታወቅ ያለበት ሀገር የሚያውቀው በፓርትነርሽፕ ነው። አሁን እዚህ ጋር እያየን ያለነው የልማት ድርጅት የግል የልማት ድርጅት እና የግል ደግሞ የቢዝነስ ተቋም ነው። እዚህ ጋር በጋራ እየሰራሁት ያደጉ ሀገሮችን ሞዴል የሚያሳየን የግል ድርጅትና ደግሞ መንግስት ተባብረው ምን ያህል መለወጥ እንደቻሉ የስፔስኤክስ እና የናሳ ፓርትነርሽፕ ማየት ይቻላል። ስለዚህ ጋር የመጀመሪያውን ፓርትነርሺፕ ተጀመረ። ስለዚህ በፓርትነርሺፕ ማደግ ይቻላል፣ በመተባበር ማደግ ይቻላል ነው ማሳየት የሚፈልገው። ሌሎችን ተባብሮ መስራት የሚችሉ አካላትን ካሉ እኛ ተባብሮ ለመስራት ሁልጊዜ በርናቸው ክፍት ነው። ለምን ራያችን ትልቅ ነው። በ2030 ኢትዮጵያ መቀጠል እስከ 200,000 ኢንተርፕሬነር መፍጠር ማለት ቀላል አይደለም። ስ እያንዳንዱን ዓመት ማሰብ መቻል አለብንና ሳይዝ ያለ ፓርትነርሺፕ ደግሞ ሊደረስ ይችላል። ይሄ ራይ ስለዚህ አንዳንድ ሰዎች ራይ በጣም የተለጠጠ የማይደረስበት ሊመስል ይችላል። ግን እኛ በደንብ እንዴት እንደሚደረስበት ለአገሪቷ እንዲሁም ደግሞ ለአፍሪካ ማሳየት ይፈልጋል። እንደሸኝ ለምን በአገር ደረጃ ኢትዮጵያ ደረጃ ብቻ ሰርተን ለመቆም አይደለም እያለን ያለ በአፍሪካ እንደ ግሎባል ፕላኔታችን ላይ ኢንፍሉዌንስ ማድረግ የምንፈልገው። ስለዚህ ኢቪ ብለን መጀመሪያ ስንጀምር እና እነዚህ በግሪን ትራንስፖርት በኩል መንገድ ላይ የተሰማሩት መኪኖች ወደ መስመር ስናስገባ ጁላይ ባለፈው ጁላይ 22 ላይ አንዳንድ ሰዎች መኪና ውስጥ መግባት ይፈሩ ነበር፣ ምክንያቱም የዛ ላይ ክረምት ነበር። ስለዚህ የሚይዛቸው ሰዎች ማንበብ መኪናው የሚይዛቸው የመሰላቸው ሰዎች ነበር። ስለዚህ በእንደዚህ አይነት ፈተና ውስጥ አልፈን እንደ ሀገር አዲስ ነው ቴክኖሎጂ እያስተዋወቅ ነው። ይህ ፈተና እድል ነው። ስለዚህ በፈተናው አንስተካከል እድሉ አሟጠ እየተጠቀሙ ምንፈልገው ራይ ላይ እንደርሳለን። እንኳን ደስ ያላችሁ መድገሙ ቴንክ ዩ ሚስ ግን ዋናው የኃይል ምንጭ ባትሪ ነው። ባትሪዎቹን ደግሞ እዚሁ ከመኪኖቹ ከፍ በማድረግ እዚህ አላቀም በማውጣት ዲስማንትል አድርገን ወደ ኤሌክትሪክ ሾፕ አስገብተን ነው ቻርጅ እና ባላንስ የምናደርጋቸው። ባትሪዎቹ በተደጋጋሚ መኪኖቹን ዋናው ሕክምና የሚደረግላቸው ባትሪ አካባቢ የባትሪ ማኔጅመንት ሲስተም እና ባትሪውን ነው። ስለዚህ እዚህ የምታዩት ባትሪውን ለማውጣት ራም
فاسيليتي بزي كان شو رمو بالانس من الربط يا بلدي شوبات الناس بقى من شوات እንደምታውቁት ባትሪ ሲባል አብዛኛው ጊዜ የሰው ግንዛቤ አንድ ነው የሚመስለው አንድ ወጥ ባትሪ ነው የሚመስለው ግን እዚህ የምታዩት ፓኬጁ አንድ ነው አንዳንድ ነገሮች ላይ አነስተኛ ጉልበት ያላቸው ተሽከርካሪዎች አነስተኛ ተሽከርካሪዎች ላይ አንድ ነው ተለቅ ያለ ካፓሲቲ ያላቸው ደግሞ በሁለት ሴት ተከፍሎ ሁለት ኮምፓርትመንት ለምሳሌ እዚህ ጋር እና እዛ ማለት የምናየው ሁለት ባትሪ የአንድ መኪና ነው ደግሞ የትንሽ መኪና ነው 25 ኪሎ ዋት የሚያመነጭ ባትሪ ነው ስለዚህ ውስጣቸው የባትሪ ይዘት ይመስላል የሚለው በተወሰነ መልኩ እዚህ ጋር የምናያቸው ኮምፖነንቶች የባትሪው ማኔጅመንት ሲስተም ኮምፖነንትስ ናቸው ባትሪውን በተገቢው እኩል ባላንስ እንዲደረግ የሚቆጣጠሩ እና የሚከታተሉ አካላቶች ናቸው እዚህ ጋር የምናያቸው ባትሪ ሲስተም እዚህ ጋር ጀምረን ሰላም ታረ ባለሙያችን ነው አቶ ያሬድ የኤሌክትሪክ መኪኖች ከፍተኛ ባለሙያችን ስለዚህ እንደምታዩት እዚህ ጋር ባትሪው አንዱ ባትሪ በውስጡ ያለው ይዞታ ባትሪዎቹ ከውስጥ ሲወጡ እያንዳንዱ ዩኒት አለው ባትሪዎቹ እንደዚህ ነው በውስጡ ሲወጡ አንድ ወጥ ባትሪ አይደለም ባትሪውም ደከመ የሚባለው ወይ ሙሉ ቀንሷል ሲባል ሙሉ ባትሪውን አይደለም የሚደክሙ እዚህ ውስጥ ካሉት ዩኒቶች የተወሰኑ ባትሪዎች ናቸው እዚህ ዩኒት ውስጥ ደግሞ እያንዳንዱ ሴል አለ የተለያዩ ሴሎች አሉ እንደምታዩት አንዳንድ በተናጠል ሴሎች አሉ እነዚህ የምታዩቸው ሴሎች ናቸው እያንዳንዱ ሴል የሚባለው ይሄ አንድ ላይ ሆኖ ነው ዩኒት የሰራው ዩኒቱ ደግሞ አንድ ትልቅ የባትሪ ብሎክ ይዛል ማለት ነው ስለዚህ ከእነዚህ ውስጥ የደከሙ ሴሎች እየወጡ እየተተኩ እንደገና ባትሪው ዳግም እንዲሰራ ነው የሚደረገው እና ባትሪ ሲባል ያለን ግንዛቤ ሙሉ አንድ ባትሪ ሳይሆን እንደዚህ ነው ያው በዩኒት ሲሆን ደግሞ ከዋጋው አንጻር ባትሪ ውድ ነው የሚባለው ባትሪ ውድ ቢባልም በተናጠል ደግሞ ሲሆን ደግሞ ዋጋው በጣም የቀነሰ ነው በዚህ አይነት መልኩ ነው ፍሬት የሚደረግ ሲቀደር በትንሽ በትንሽ ገንዘብ ነው የሚቀየረው እንጂ ባትሪ ሲባል በአጠቃላይ ትልቅ ነው በሚሊዮኖች ነው የሚያወጣው ምናምን የሚባለው እንትን ግንዛቤ ውስጥ ታስቡ በሚል ገበያው ላይ ያለ ሚስኮንሰፕሽን አለ እንደ ግሪንቴክ አፍሪካ የኤሌክትሪክ ተሽከርካሪ በሴል ሌቭል በባትሪ ሴል ሌቭል አሁን የሚቀጥሉት አንድ እና ሁለት ወራት በኋላ የራሳችንን የአሰብሊ ፕላንት ላውንች እናደርጋለን። ያ ማለት የቴስላን ወይም ደግሞ የቢዋይዲ ወይም ደግሞ የኒሳንን መኪና መተን የተበተነ መኪና ማሰር አለ። እያንዳንዱ ኮምፖነንት ሰፕላይ ለኢንተርናሽናል ሰፕላይ ቼን ውስጥ ኦልሬዲ ሰርቲፋይድ የሆኑ ሰፕላይርስ ለነ ቴስላ ወይም ደግሞ ለነ ሪኖን ዶንት ፕራንዶች ሰፕላይ ኮምፖነንት ሰፕላይ ከሚያደርጉት ሰፕላይ ቼን ውስጥ ነው የሚያለ which means we have in mind we have our own EV in the market ኢትዮጵያ ይሆነ ቀደም ሊሆን ይችላል ኢትዮጵያ ሀገር ሊሆን ይችላል ነው ባዘር ግን ኤሌክትሪክ ቬክልን እንግዲህ የማህበረሰቡ ስጋት ወይ የተጠቃሚው ስጋት ወይም ደግሞ ዘርፍ ውስጥ ያለ ጥያቄ ነው ሁሌ እንትን ባትሪው ከሰላሳ ፐርሰንት ከአርባ ፐርሰንት ብሩ ቁጥር በኋላ ኪሳቸው የወጡ የሚኖሩ ሰዎች አሉ። የኤሌክትሪክ ቬክል መን ኮምፖነንት ባትሪ ከሆነ ባትሪ ማለት ለኛ እንደዚህ መሬ ላይ ያያችሁት አስንጋዲስ አንድን የ53 ኪሎዋት አወርት ካፓሲቲ ያለውን ባትሪ ልክ ሁለት ትራክሽን ኮምፖነንት እንደን ደግሞ ዊዝን ትራክሽን ደግሞ እነኚህ ኮምፓርትመንት ዊዝን ኮምፓርትመንት ደግሞ ባትሪ ተክስ
بسيل ليفل من يوم تملاه which means سوس مليون بر ريجلز أو ماكينة عن مليون كوست من هذا هو باتسيلو عند زميل بسيط بس كاري يام ما نبي كوست تو كوست proportion سوري عند زينو يالن يا كوترا ناس كده لكن at least عند يعند يالتك بيبي main component ناس كده باتسي كان الفرق باتسي ما تلاقيه تاني ده ما له نعم የአፕሰል ሰርቪስ ፋሲሊቲ አግራችን ውስጥ ደም መኪና የኤሌክትሪክ ከገዛ በኋላ ይፈስተብ ነው አለ የሚባለው ነገር at least በዚህ መልኩ መልስ እንዲያገኝ ለማስቻል ነው። ኢንዲፔንደንት ሴልስ ነው አሁን ሴሉ ከነሱ ለምን እንደያደረው ሴሎቹ ከመከት እየሩ ማለት ተመልሰን ሙሉ ጋዜውን ባላንስ እንደባለ ባላንስ ሞንቶች ከቁ የሚሆነው አይ ባላንስ ባትሪ ባላንስ ነው ይያን ከዷ ሴላሙ እንትናረና ባላንስ ነው እንኳን ሰኝ ይያን ይባል ነው ዘመን ነው ሶሪ ከራስ ደረጃ ይያን ማለት ባላንስ ነው በትክክል ነው ማስተካከል ነው የሚባለው ይሄ በትክክል ነው ስለዚህ ሲነካ ካለ ነው ስኮምብለስ ግን አግሪሎች